ስለመጣችሁ ጥሪያችን አክብራችሁ ስለመጣችሁ በኢትዮጵያ ህዝብ ስምና በጣቢያው ስም ታመሰግናችሁ ወዳለን። እንግዲህ ቀደም የእስር ቤቱን ጉዳይ ያለ ምክንያት አላነሳውትም። ብዙ ጊዜ አና ኢትዮጵያውያኖች የሚናገሩት ነገር አለ። ኢትዮጵያውያኖች እስር ቤት በታሰሩበት ጊዜ አንድ ይሆናሉ። ሰዎችም ሲታገሉ በአንድነት ይታገላሉ። ሲወጡ ግን ሐሳባቸው ይለያያልና የተለያየ ጽንፍ ላይ ይቀመጣሉ ይላልና ሁለታችሁን እዚህ ጋር ተመልካቾቻችን በሚያዩበት ጊዜ አንድ ሐሳባቸው ላይ መጣ። እነዚህ ሁለት በጣም በጠላትነት የሚፈላለጉ ሰዎች ናቸው። እንዴት አብረው ተቀመጡ ብለውም የሚገረሙ ሰዎች ይኖራሉና ኢትዮጵያኖችን እስር ቤት ብቻ ነው አንድ የሚያደርገን? ከአቶ መከለ ልጀምር። እሺ፣ በጣም አመሰግናለሁ። አንተ ከሰጠው መግቢያ ተነስቼ አንድ ማስተካከያ ሰጥቼ ልለፍና ዛሬ በሀገሪቱ የፖለቲካ እስረኞች የሉም የተባለው ትንሽ የሚያግባባን ነገር አይደለም። ምክንያቱም በተለያዩ ሀገሪቱ ክፍሎች የፖለቲካ እስረኞች ዛሬ እንዳሉ ይታወቃል። ቁጥራቸው ይነስ የሚብዛ በአንዳንድ አካባቢዎች እንደውም በጣም ብዙ። ለምሳሌ አሁን በኦነግ ተጠርጥረው ከዛ ውስጥ ተሳትፏቸዋል ተብለው እስር ቤት ያሉ ከአምስት ሺህ በላይ እስረኞች ዛሬም እስር ቤት እንዳሉ አውቃለሁ። ይሄንን ካልኩ በኋላ አዎ፣ ብዙ ጊዜ እስረኞች አንድ ላይ ሳሉ ወይንም ደግሞ እስር ቤት ሳሉ ይስማማሉ፣ ከዛ በኋላ ግን ይለያያሉ የሚለው ነገር አዎ ብዙዎች የሚያነሱት ነው፣ ትክክልም ይመስለኛል። መጀመሪያ ወደ እስር ቤት የወሰደን ነገር ተመሳሳይ ነው፣ ስርዓቱ ነው፣ የስርዓቱ አስከፊነት ነው። እና ይህንን የጋራ ጠላት በጋራ ታግለን መጣል አለብን ወይንም ደግሞ በየፊናችን ታግለን መጣል አለብን የሚል እምነት ይዘን ነው ሁላችንም ወደ እስር ቤት ይሄድ ነው። ተማክረን አንድ ላይ ተባብረን ባናደርገውም የትግል አቅጣጫችን አንድ ነበረ እና ያስማማን ነበር። ያ አንድ ያደርገን ነበር። ምክንያቱም እንዳልኩት ነው ኢላማችን፣ ግባችን ያንን ስርዓት ማንኮታኮት፣ ያንን ስርዓት ማስወገድ ስለነበረ ነው። ከዛ በኋላ ግን ልንገነባ በምንፈልገው ስርዓት ላይ ምናልባት ልዩነት ይኖራል። ያን ጊዜ ደግሞ ወደ ልዩነታችን እንመለሳለን ማለት ነው። ስለዚህ ኢትዮጵያም ውስጥ የተከሰተው ይሄ ነው የሚመስለኝ። ነገር ግን በጣም መታወቅ ያለበት ይሄ የፖለቲካ አመለካከት ልዩነት ነው፣ የጠላትነት አይደለም። እኔና ወንድሜ እስክንድር እስር ቤትም ሳለን በጣም ተነፋፍቀን እስር የት ነው ፍርድ ቤት ስንገናኝም በጣም ለመገናኘትም በጣም የምንጓጓና የምንፈልግ ሰላምታ የምንላላክ ጥሩ ግንኙነት የነበረን ሰዎች ነን። አልፎም ደግሞ ከእስር ቤት እንደወጣንም አብረን ወደ አሜሪካን ሀገር ተጉዘናል። ሄደን ቢያንስ 7-8 መድረኮች ላይ አብረን ተሳትፈናል። ከዋሽንግተን ዲሲ እስከ ኒውዮርክ አብረን ተጉዘን ብዙ መድረኮች ላይ ሀሳቦቻችንን ስንሰጥ በእርግጥ ልዩነቶች የነበሩን ቢሆንም ጓደኝነታችንና አብሮነታችን ኢትዮጵያዊነታችን ግን እንደተጠበቀ ነበረ፣ አሁንም እንደተጠበቀ ነው ለማለት ነው። እሺ፣ እንግዲህ ያው የፖለቲካ እስረኞችን ጉዳይ ተመልሰን እንመጣበታለን፣ አሁን መግቢያችን ስለሆነ እስቲ ስለ እሺ። አመሰግናለሁ ለመልካም ቃልህም አቶ በቀለ፣ በጣም አመሰግናለሁ። ያልከው ትክክል ነው፣ የሀሳብ ልዩነት አለን፣ ይሄ ምንም አያጠራጥርም። ግን ይሄ ማለት ጠላት ይሆናል ማለት አይደለም። አብረን ቁጭ ብለን መነጋገር እንችላለን። አብረን ቁጭ ብለን ደግሞ ስንነጋገር ቢያንስ በመሰረታዊ ጉዳዮች ላይ ልንስማማ እንችላለን ብለን ታሳቢ የምናደርገው ነገር አለ። አሁን እሱንም አንስቶታል። ኢትዮጵያዊነት ያለው በጣም የጋራ መሬታችን ነው፣ የጋራ መሰረታችን ነው ብዬ አስባለሁ። ግን ይቅርታ አድርግልኝና ይህን ካልኩኝ በኋላ አንዲት ነገር ትንሽ መለስ ብዬ እሱም የፖለቲካ እስረኞች ያለውን አሁንም ከአቶ በቀለ ጋር ያለውን መስማማት እፈልጋለሁ። ለምን እኔ ጓዶቼ የግል አብረውኝ ያሉ ስራ አስፈጻሚ ኮሚቴ ውስጥ ባላደራ ውስጥ ያሉ በሀሰት የሽብር ክስ ተመስርቶባቸው እስር ቤት ይገኛሉ እና እነዚህ የፖለቲካ እስረኞች ብቻ ሳይሆኑ በዓለም አቀፍ መስፈርት አኳያ የህሊና እስረኞችም ናቸው። ፖለቲካ እስረኛ አለ። ይሄ በትክክል አንድ ህገ ወጥ የተባለ የፖለቲካ ድርጅት አባል ወይም ደግሞ የቆመለትን አላማ በኃይል ለማስፈጸም ሲንቀሳቀስ
የታየ ሰው ፖለቲካ ስርኛ ይባላል በሐሰት በሐሰት ክስ ተመስርቶበት በፖለቲካነቱ ሳቢያ በሐሰት ክስ የተመሰረተበት ደግሞ የህሊና ስርኛ ነው ስለዚህ ሁለቱም አይነት ስርኞች አሉ ኢትዮጵያ ውስጥ ዛሬ የፖለቲካ ስርኛም አለ የህሊና ስርኛም አለና ይሄን ማስረገጥ አለብን ዝም ብዬ ማለፍ አልችልም እና ከዛ ውጭ እንግዲህ አሁን ቅድም ያነሳው ነገር አለ እስር ቤት ውስጥ ከተለያየ አቅጣጫ ስንታገል ከተለያየ አቅጣጫ ሆነን ስንታገል እስር ቤት ውስጥ የተገናኘን ሰዎች ነበርን ይሄ እውነት ነው እኛ ሀገር ብቻ ሳይሆን ውጭም ሀገር ያለ ነገር ነው እንግዲህ ለመብታችን እኔ የምመለከተው ለመብታችን ስንታገል ነው እዛ ላይ የተገናኘ ነው መብታችንን ግን ተጠቅመን የምንፈልገው ነገር ይለያያል መብታችን ከተከበረ በኋላ የተለያየ ነገር እንፈልጋለን ስለዚህ ወደ ፖለቲካው መድረክ ስንደርስ እንደዚህ አይነት ልዩነት ይመጣል ስንለቀቅ እንደዚህ አይነት ልዩነት ይመጣል ግን አሁንም ትንሽ ወደኋላ መለስና አሁን መብታችን አልተከበረም በነገራችን ላይ ኢትዮጵያ ውስጥ አሁን እኛ እንፈታ እንጂ የተፈታ ነው መብታችን በተከበረበት ማለትም የህዝብ መብት የህዝብ ዲሞክራሲያዊ መብት በተከበረበት ሁኔታ ውስጥ አይደለም እና እኔ አሁን ኢትዮጵያ እስር ቤት ውስጥ የነበርነውን ሰዎች በሁለት ከፍላቸዋለሁ በአንድ ጎራ ያለ ነው ለመብታችን ስንታገል የነበርነው እኔ እነዚህን የዲሞክራሲ ታጋዮች እላቸዋለሁ በሌላ በኩል ደግሞ የነበሩ አሉ እነዚህ ደግሞ ተረኛ ጨቋኝ ለመሆን ይታገሏሉ ለመብት ሳይሆን የታገሉት አንድን ጨቋኝ አውርደው እነሱ ጨቋኝ ለመሆን የታገሏሉ እንደዚህ ምናልባት እንግዲህ ያው ለዝርዝሩ ንግባና እንዴ አይነት አስተሳሰብ አለ ወይ አንድ ሰው እኔ ጨቋኝ ልሁን ብሎ የሚነሳ ሰው አለ ብለህ ታስባለህ? አዎ ማለትም በትክክል እኔ ጨቋኝ በተለይ እንደ ቡድን አሁን እንግዲህ ብዙዎች ናቸው እንዳልከው እንደ ቡድን እኛ ደግሞ በተራችን ጨቋኝ እንሁን ብሎ የሚነሳ አለ ይመስላል? እንግዲህ ጨቋኝ በቀጥታ ቃሉን ጨቋኝ የሚለው ቃል ላይ ተቀመጡ ይችላሉ ይጠቀማሉም ብዬ አላስብም ገባኛው ዞሮ ዞሮ እኛ የበላይነት አግኝተን ሌላውን መብትን እናሳጣለን መብታችን ለማግኘት እንታገላለን ምን ሊኖር ይችላል ግን በአስተሳሰብ ደረጃ ወይ ምንም አንድ የሆነ መሪ ተነስተው አምባገነን ሆኖ ራሱን ሐሳብ ተከታዮች አፍርሶ በራሱን ሐሳብ ብዙዎች ላይ ለመጫን ሊሰራ ሊታገል ይችላል ግን እንደ አንድ ህብረተሰብ ወይ እንደ አንድ ቡድን እኛ ጨቋኝ ለምን ወይ ደሞ የበላይ ሆነን ሌላውን ለመርገጥ ብለን ብለው የሚታገል ይሄ ምናልባት አሳማኝ ነው ብለ ታስባል? ያ እንግዲህ እንደ አንድ ህብረተሰብ የሚለው አሳማኝ ነው ብዬ አላስብም። አንድ ህብረተሰብ አንድ ማህበረሰብ ሌላው ሊጨቁም ብሎ አይነሳም። አንድ ቡድን ግን ሌላው ሊጨቁም ማለትም ገዥሉሁም ብሎ ይታገላል። የኔ ተራ ነው እኔ ልግዛ ብሎ ግን ይታገላል። እሱ ልግዛ ነው የሚለው የኔ ተራ ነው ኢትዮጵያ ወይ አማራጭ ሀገር እኔ በምፈልገው መንገድ መሄድ አለባት ብሎ ይታገላል። አሁን የሱ ሰለባ የሆኑ ሰዎች እሱን ጨቋኝ ነው ማለት ነው። ስለዚህ እኛ ስንመለከተው በእኛ መነጽር እሱ ተረኛ ጨቋኝ ለመሆን የሚታገል ነው። አዎ እንግዲህ ነገሩን ግልጽ እናርገውና መቼም በህዝብ ፊት ነው የምንነጋገረው። ህዋት ከዚህ በፊት የበላይ ነበር ተብሎ እናንተም ስትታገሉ አንተም በተለይ በሄነን በግልጽ ስትናገር ነበር። አሁን ህዋት ወርዶ ደግሞ ወዴት ተራ ወይም ደግሞ ወዴፓ የጊዜው ጨቋኝ ነው ለማለት መሰለኝ ይሄንና የኦሮሞ ብሔርተኝነት ውስጥ አሁን የተረኝነት በተራ ጨቋኝ መሆን በተራ ገዢ መሆን አዝምንትናል ፍላጎት አለ እንደውም በኦሮሞ ብሔርተኝነት የኦሮሞ ናሽናሊስት ሙቭመንት በኦሮሞ ብሔርተኝነት እንቅስቃሴ ውስጥ ዶሚናንት ሲሙ ገዢ ሐሳቡ አሁን የተፈጠረውን አጋጣሚ ተጠቅሞ ኦሮሞ ብሔርተኞች ቺን ሀገር በሚፈልጉበት መንገድ ማስኬድ አለባቸው የሚል አስተሳሰብ ገዢ ሐሳቡ ነው ብዬ አስባለሁ። እሺ መቼም እዚህ ላይ ወቀጥ በቀጥታ አቶ በቀለ አንተን ስለሚመለከት ገና ወደ ውይይቱ የገባናል መሰለኝ ምን ጥያቄም አልተጠየቅንም ገና መንደርደሪያ ሐሳብ ላይ ነን። ይሄንን ሐሳብ እናነሳባቸው ሌሎች ይዘቶች ይኖራሉ ብዬ ነበር እኔ የተበከኩት። ይሄ ገና ከመጀመሩ መፈንዳቱም ጥሙ ደሞ ጥሩ ነው። ሐሳቡ ገመታ ምን ያገርበት አይከፋም አንድ
ግለሰብም ይሁን አንድ የፖለቲካ ፓርቲ የፖለቲካ ስልጣን ለመያዝ ሊወዳደር ይችላል ወይንም ደግሞ የፖለቲካ ስልጣን ለመያዝም ነው የሚደረጀው መጀመሪያው ነው ስልጣን ይዞ ግን አገር ለመግዛት አይደለም ህዝብን እንዲያረጋለው ተራይ ነው ብሎ በማሰብ አይደለም ፖለቲካ ፓርቲ የሚደረጀው ህዝብ ድምጽ ከሰጠኝ ህዝብ ይሁንታውን ከሰጠኝ ይሄንን ህዝብ እኔ ደግሞ መልሼ አስተዳድረዋለሁ ከዚህ በፊት የነበሩ ስርዓቶች የፈጸሟቸው ነገሮች አርሜ ከዛ በተሻለ ሁኔታ እኔ ደግሞ በተራይ አስተዳድራለሁ ሊል ይችላል ይሄ የሁሉም ፖለቲካ ፓርቲዎች አስተሳሰብ ነው ነገር ግን ወደ እስር ቤት የሚሄድ ሰው ህጅ ታስሪ እንደገና ደግሞ ከዛ ወጥቼ ህዝብ ልግዛ ብሎ ይሄዳል ብዬ አላስብም ከመጀመሪያው ስለዚህ እንደሜ ባለው ላይ እኔ አልስማማ ለማንኛውም እኔ ከአንድ ፖለቲካ ፓርቲ ነው የሄድኩት የኔ ፖለቲካ ፓርቲ የነበረው ስርዓት ኢፍታዊ ነው ብሎ ያምን ነበር አሁንም ኢፍታዊ ነው ብሎ ያምናል ስለዚህ የተሻለ አስተዳደርና የተሻለ የፖለቲካ አስተዳደር ያመጣል ብለን በራሳችን እናመጣለን ብለን በራሳችን ፓርቲ በዛ መሰረት ስልጣን ለመያዝ እንወዳደራለን ይሄም ደግሞ ለህዝቡ ነው የምንተው ልክ ነው ካለና ድምጹን ከሰጠን እናረጋዋለን ካልሆነ ደግሞ ድምጽ ለተሰጠው መንግስት ደግሞ እውቅና ሰጠን ሂሳዊ የሆኑ ማስተካከያዎችን እየሰጠንና ያያገዝን በአገር ግንባታ ውስጥ መቀጠል ነው የምንፈልገው ስለዚህ እኔ በበኩሌ ወይንም ደግሞ እኔን መሰል በብዙ ሺዎች በመቶ ሺዎች የሚቆጠሩ የኦሮሞ ልጆች ወደ እስር ቤት ይሄዱት በቀጠራችን ደርሷል አንዴ ግር ብለን ሄደን ታስረን እንደገና ደግሞ ወጥተን በዚህ ለውጥን ደግሞ እኛ እንደዚህ አገር እንገዛለን የሚል እምነት የለም ሌላውን ግን አድማጩ ነው እንግዲህ ከዚህ የጃጅመንት ጉዳይ ስለሆነ ለአድማጩ መተው ጥሩ ነው ይሄ እሺ እንግዲህ በዚህ ጉዳይ ላይ አሁን ከነሳ ነው ያጠራን ነው ወደ እኔ ጥያቄዎች ገና አልመጣሁም እየጨመረው ነገር አንዲት ነገር ብቻ እንደዚህ ለክላሪፊኬሽን አይ ነፃ ውይይት ነው እነዚህ አሁን እርስ በርሳችሁ መጣያቅ ትችላላችሁ እኔም ጠይቃችኋለሁ ምንም ይሄ የተራ ጉዳይ የለም የፈለጋችሁን ሐሳብ አሳባችሁ አይቆረጥም ያው ተመልካቾች ይሰማሉ የምትናገሩት ነገር በሙሉ ለህዝብ እናቀርባለን ስለዚህ ሐሳባችሁን ነፃ አርጋችሁ መግለጽ ትችላላችሁ እሺ የተረኛ በነገራችን ላይ በምርጫ አይመጣ የተረኝነት ጥያቄ ስናነሳ አሁን በኦሮሞ በህር በኦሮሞ ብሔራዊ እንቅስቃሴ ውስጥ የተረኝነት አስተሳሰብ አለ ስንል እንደ ችግር ምናነሳው ሐሳቡ መኖር ብቻ አይደለም እቺን ሀገር ኦሮሞ ብሔርተኞች መግዛት አለባቸው የሚለውን ነቅሰን አውጥተን አይደለም ይሄን እንደ ችግር ምናነሳው በኦሮሞ ብሔራዊ እንቅስቃሴ ውስጥ አሁን ሆዴድ ስልጣን ይዟል ያለው አስተሳሰብ ማለት ነው ሆዴድ አሁን ስልጣን ይዟል ስለዚህ አንድ ጊዜ ሆዴድ እጅ ስልጣን ስለገባ ከተቻለ በስልጣን ማን ነው በምርጫ ካልተቻለ በኃይል ይሄ አገዛዝ መቀጠል መቻል አለበት ማለትም ይሄ ስርዓት ይሄ እውነታ መቀጠል አለበት ሆዴድ በምንም ተአምር ይሄንን ስልጣን አሳልፎ መስጠት የለበትም የመጀመሪያው አማራጭ እርግጥ በምርጫ ስልጣኑን ማስቀጠል ነው እሱ ማይሆን ከሆነ ግን በኃይል መቀጠል አለበት እዚህ ላይ ግን አሁን ግልጽ ለማድረግ አሁን ለውጥ መጥቷል ተብሎ ለውጥ ውስጥ ያለ ነው አንዱ የለውጡ መገለጫ የኢህአዴግ አስተሳሰብ ከዚህ በፊት የነበረው ከለውጡ በፊት የነበረው በጣም ብሔርተኛ የነበረ ድርጅት ክልሎችንም በብሔርተኝነት ከፋፍሎ የሚገዛ ተብሎ ነበርና አሁን ግን የለውጥ መሪዎች ተናግረውም የተወደደላቸው ህዝቡም የተከተላቸው ህብረ ብሔራዊነትን በተለይ ኢትዮጵያዊነትን አጉልተው በማሳየታቸውና ይሄንን ተግባራዊ ለማድረግ በመሄዳቸው ነው ይሄ ይታያልና ከዚህ ጋር እንዴት ነው እንግዲህ የሚባለውና የሚሰራው ሌላ ጉዳይ ነው አንድ ነገር ይባላል የሚተገበረው ሌላ ነው ሁሉ ጊዜ ይሄ በኢትዮጵያስ ብቻ ሳይሆን በመላው ዓለም ላይ ያለ በፖለቲከኞች ዘንድ ያለ ችግር ነው አንድ ነገር ይባላል ሌላ ነገር ይተገበራል አሁንም ለማለት የፈለኩት እኛ
እንደ ችግር ይቆጠር ነው በስልጣን ማን በመርጫ ወደ ስልጣን መምጣት የሚፈልገው የኦሮሞ ብሔራዊ ኃይል አይደለም እሱ አይደለም ችግሩ ስለዚህ በመርጫ በኩል ወደ ስልጣን መምጣት ካቻለ መፍቱ ነው እሱ እንደገዣ እንመለከተው እንዳስተዳዳሪ በዲሞክራሲያዊ መንገድ ነው እንቀበለዋለን እኛ ብለን እንቀበለዋለን ባመለካከቱ ባንስማማ ማለት ነው ለምን በዲሞክራሲ በመርጫ ሂደት ውስጥ ስለመጣ ማለት ነው በህዝብ ፍቃድ ውስጥ ስለመጣ እና የተረኝነት እንደ ችግርን ቆጥሮ የተረኝነት እንደ ችግርን ቆጥሮ በኃይል መጫን አለበት ከተባለ ነው አሁን ቀደም እንዳልኩ አንድ ጊዜ ስልጣን ወዲድ እጅ ገብቷል ይሄ ማለት በቀጣም ሆነ በተዛዋሪ በኦሮሞ እጅ ገብቷል ኦሮሞ ደግሞ ለረጅም ጊዜ ሲጨቆን ሲገፋ ይኖር ህዝብ ነው አሁን ይሄንን እድል ካገኘ ያ የተገፋበትን ዘመን ተጨቆነበትን ዘመን ማካካስ አለበት ስለዚህ ኦሆዴድን ወደድነው ማለት ወደድነው ማጠናከር አለበት ኦሆዴድ በብሬድ ዙሪያ ተሰባስበን አንድ ኃይል መገንባት አለብን የሚል ህሳቤን የተረኝነት ህሳቤ ያልኩት ቀደም ሰርቤት ውስጥም እንደዚህ አይነት ህሳቤ ነበር ባጋጣሚ በጃችን ላይ sultaan ቢወድቅ እኛ በመንፈልገው መስመር ያለ ኃይል ላይ sultaan ቢወድቅ እንደግፈዋለን ይሄ ዲሞክራሲያዊ አጀንዳ ሁለተኛ ደረጃ የሚቀመጥ ነው የሚል ሳቤ ነበር በተለይ ምናወራረደው የታሪክ እዳ አለ በታሪክ ውስጥ በደል ተፈጽሟል ያ መጣጣት አለበት ወራረድ አለበት የሚል ሳቤ ነበር ሰርቤት ውስጥም ይሄን አብረን ስንኖር እዛ ስረኛ ሆነንም ስንነጋገርበት ስንከራከርበት የኖርነው ጉዳይ ነው ስለዚህ ይሄን ነው ያልኩት ሰርቤት ውስጥ አንድን አምባገነናዊ ስርዓት ስንታገል ተገናኝተናል ያንን አምባገነናዊ ስርዓት ስንታገል ሁለታችንም ለፍትህ ነው የታገልነው ግን ያ አምባገነናዊ ስርዓት ሲፈርስ የምንፈልገው ነገር ግን ይለያያል አንዳንዶቻችን እንዳልኩት ለመብት ለሁሉም መብት ለኛ ለቆምንለት መስመር ብቻ ሳይሆን እኛ ለማናምንበት መስመር ለቆሙት ኃይሎች መብት መከበር ታግለናል ሌሎች ደግሞ ለራሳቸው እቺ ስፔሲፊክ ለሆነችው መስመራቸው የታገሉአሉና በዛ መልክ ነው የሰርቤት ህይወታቸው የሰርቤት ውስጥ የነበሩትን ሰዎች በዛ መንገድ መመልከት አለብን ይያስባሉ አው ግን በሰርቤት ለምሳሌ በመተወንበት ጊዜ አብዛኛው በተለይ የሰርቤት ውስጥ ብዙዎቹ በተለይ ፕሮፌሰር ብራኑም መጻፋቸው ለጽፎታል አብዛኛው ኦሮሞ ሰኞች ነበሩ ሰርቤት ውስጥ ብለው እና በዚህ አሁን በኦሮሞ ብሔርተኝነታቸው ወይ ደሞ በማንነታቸው ምክንያት ብዙ ጥቃት የደረሰባቸው ሰዎች ሰርቤት ሆነው የቁጭት ንግግር ሲናገሩ ሊሰማች ይችላል ግን አሁን ሲወጡ እነዛ ሁሉ ወጥተው ወይ ደሞ የኦሮሞ ብሔር ተወላጅ በሙሉ የአንድ ፓርቲ ደጋፊ ነው ወይ ደሞ የስልጣን ላይ ያለው ፓርቲ ደጋፊ ነው ማለትም አይቻልም አሁን በብሔር በፖለቲካ እንኳን ብናይ የእናንተ ፓርቲ አለ የእናንተ ደጋፊዎች አሉ የኦዴፓ ደጋፊዎች አሉ ሌሎች ፓርቲዎችም ነው ነገሩ የተለያዩ ፓርቲዎች አሉ በተለያየ ፓርቲ ውስጥ ነው ያሉት አሁን ስለዚህ በዛ ቦታ የተናገሩትን ነገር እንደምክንያት አድርገን የኦሮሞ ግዜ መጣ ብሎ ለመናገር ምናልባት ይሄ ምን ያክል ያስቀዳል አዎ እኔ ይሄ ተረኝነት አስተሳሰብ የሚለው አሁን ከብዙ ሰዎች የሚሰማው ትርክት መገለጫው ምንድነው እንደዚህ ለማለት ያበቃን ነገር ምንድነው ወንድሜ እስክንድርም እንደማይክደው በዚህ ውስጥ ከፍተኛ አስተዋጽኦ ያበረከተው የኦሮሞ ወጣት መሆኑን ማንንም ይክድ ያለ አይመስልኝ ይሄ ማለት አሁንም በሌላ እንዳይወሰድ ማንንም አልታገለም ማለት አይደለም ግን ዓለምም የሚያቀው ኢትዮጵያ ህዝብም በትክክል የሚያቀው ባዶጁን በሺዎች አይደለም በመቶ ሺዎች የሚቆጠሩ ኦሮሞ ወጣቶች ስካፍንጃው የታጠቀ ሰራዊት ፊት ቆመው ነፍሳቸው በነፍሳቸው ተወራርደው ነው ብዙ ለውጥ ያመጡት በአንድ ቀን በኦሮሚያ ምድር 2224 ቦታዎች የመንግስት ተቃውሞ ሰልፎች ተደርጓል ይሄ በየትኛውም ዓለም ተደርጎ ይታወቃል ብዬ አላስብም ዶክመንትድ የሆነ ነገር ነው 2224 ቦታዎች በአንዲት ቀን
በመንግስት ላይ ተቃውሞ ተደርጓል በኦሮሚያ ውስጥ። ለዚህ በመቶዎች የሚቆጠሩ ልጆች ወድቀዋል በለቱ ማለት ነው በሁሉም ስፍራዎች። እና ይሄንን ማአሳንሰን ማየት አንችልም ልናሳንስ አንችልም ዓለም የሚያውቀውን ነገር ልናሳንስ አንችልም። በእስር ቤት የነበረ ደግሞ የሚታወቅ ነገር ነው 90 ምናልባት ትክክለኛ ዴታው ምን እንደሆነ ምናልባት አሁን ማዕከላዊ የነበረ መዝገብ ዛሬ ቢገኝ ከ90 ወይም ከዛ በላይ ፐርሰንት የኦሮሞ ታሳሪ ነው የነበረው። ይሄ ምነት ነው። ሌላው አስተዋጽኦ አላበረከተም አይደለም። ቢሮ ውስጥ ሆኖ በቢሮክራሲ ማካኝነት ባለበት ቦታ ሁሉ ታግሏል። ደመጨረሻው አካባቢ ደግሞ እያንዳንዳችንን ፎቶግራፋችንን ይዞ ወጥቶ ህዝቡ ይለቀቁልን ጥያቄያቸው ትክክል ነው የታገሉለት አላላማም ለፍትህ ነው ለሀገር የሚበጅ ነው ለዲሞክራሲ ነው ለሰው ልጆች እኩልነት ነው መፈታት አለባቸው ብሎ ፎቶግራፋችንን ይዘው በመላ ሀገሪቱ ሰላማዊ ሰልፍ አድርገዋል። የኔን ፎቶግራፍ ይዘው ባህር ዳር ላይ ጎንደር ላይ የተለያዩ አማራ ክልሎች አካባቢ ወጥቷል። በኔ ምክንያት ብዙ ልጆች ታስረዋል ብዙዎች ምናልባት ህይወታቸውን አጥተዋል። ይሄ እውነት ነው። ማንንም አልታገለም አይደለም ማግኒቲዩዱ አንድ አይደለም በሚለው ግን መስማማት ያስፈልጋል። ያንን ሁሉ ካደረገ በኋላ ግን እኔ ስልጣን ሊያዝ እኔ እንደዚህ ልሆን ብሎ እዛ ሁሉ ዋጋ ሲከፍል ከነበረ ሰው ውስጥ ምንም ቦታ ያገኘ ሰው የለም። እውነት ለመናገር ከሆነ አሁን ባለው መንግስት ቦታ አግኝቷል የሚባሉ ሰዎች እንደውም ጭራሽ ከና ካጠው ከዳያስፖራ የጥይት ጩኸት ከማይሰማበት ስፍራ የመጡ ሰዎች ሁሉ ናቸው። በዛ በትግሉ ውስጥ ምንም ተሳትፎ ያልነበራቸው ከኦሮሞም ቢሆን ማለት ነው። እንዲህ አይነት ነገር ነው የነበረው። ተረኝነት ቢሆን ኖሮ እኛ ነን ያመጣነው እኛ ነን የታገልነው እኛ ነን ቦታም ያስፈልገን ሁሉ ነገር የኛ ነው መሆን ያለበት የሚለው ነገር በተነሳ ነበር። ይሄ በድርጊት ይታያል ከተባለ በየመስራ ቤቱ ያለውን ዴታ መመልከት አስፈልጊ ነው። በአዲስ አበባ ደረጃም ብንሆን አሁን በክፍለ ከተሞች ደረጃ ማን ያለው ምናልባት ኢትዮጵያ ቴሌቪዥንም ሆን ብሎ ወይንም አንዳንድ ቦታዎችም አንዳንድ ፖለቲከኞችም ሆን ብሎ ለምሳሌ ሚኒስትሩ ወይንም የቢሮ ኃላፊ ካለ ሌላ ቢሮ ከሆነ ምክትል ቢሮ ኃላፊው ኦሮሞ ከሆነ ቴሌቪዥን ላይ ስሙ የሚጠራው የዛ ምክትል ቢሮ ኃላፊው የኦሮሞ ስም ነው የሚጠራው። አዎ በነገራችን ላይ ይሄ ስምት የለም ይሄ እንት ለማድረግ ነው ይሄ አጉልቶ ለማሳየት ነው ያንን ስም ደጋግቦ በመጥራት ብዙ የተገኘ ከዚህ የተለየ ድጋፍና የተለየ አድቫንቴጅ ያገኘ ለማስመሰል ነው።